የቀንጅ በሚል የጅምላ ስም የሚሞቱና ቄሮ በሚል ታርጋ ቁልቁል ሰቅለው የሚገድሉ ዜጎቻችን በአሳ የደርቤ እዚያ በሙስና የተጨማለቁ አመራሮች በስሙ ሲነግዱበት የኖሩትን ሕዝብ ወደ ራሳቸው አስተሳሰብ በማምጣት መደበቅ ሊያደርጉት ይታተራሉ እዚህ ደግሞ አረመናያዊ ድርጊት የተጠናወታቸው ጥቂት ጨካኝ ወጣቶች ፍቅርን የሚሰብክ መንግስታቸውን ጎትተው እንደ እነሱ አውሬ ለማድረግ ይራወጣሉ በትናንትና ዕለት ሻሸመኔ ላይ ጀዋር መሐመድን ሊቀበል የወጣ ሕዝብ ራሱ በፈጠረው ውዥንብር የሦስት ሰዎችን ሕይወት አጥፍቷል በዚህ ላይ ደግሞ ቦምብ ሊያፈነዳ ሲል ተያዘ ያሉትን ንጹሕ ወጣት እጅግ በሚዘገንን መልኩ እንደ ጴጥሮስ ቁልቁል ሰቅለው ሕይወቱ እንዲያልፍ አድርገዋል የወጣቱ ንጹሕነት ማለትም ቦምብ አለመያዝ የነገሩን አቶ አዲሱ አረጋ ሲሆኑ እሳቸው ባይናገሩም ምስሉን ብቻ በማየት ከተሰቀለውና ከሚሰቅለው ማን አረመኔ እንደሆነ ማወቅ ይቻላል የዚህ ዐይነት ቅጣት እንኳን በአንድ ንጹሕ ዜጋ ላይ ቀርቶ የትኛውንም አይነት ጥፋት ሲፈጽም በተገኘ የሰው ዘር ላይም ለመፈጸም ከአጥፊው የበለጠ ወንጀለኛ ጭንቅላት መያዝ ግድ ይላል ትናንት ጣሊያን አገራችንን ሲወር የሚይዛቸውን አርበኞች ዘቅዝቆ በመስቀል አልገደለም ገዳይ እየተባሉ የሚጠሩት አሸባሪ ቡድኖችን ቢሆኑ ዕርቃኑን የተጋለጠ ሰው ቁልቁል ሰቅለው ሲቀጡ አላየንም የሻሸመኔ ቄሮ ግን ጥፋተኝነቱን ባላረጋገጠው ወንድሙ ላይ ይሄንም ማድረግ ቻለ በባለፉት ዓመታት ባደረጉት ትግል በጥይት ሲገደሉ የነበሩ ወጣቶች አሁን የሚፈልጉት ጊዜ ሲመጣ በስቅላት የሚቀጡ ሆነው አረፉ ይህን መነሻ አድርጌ ወደ ዋናው ሐሳቤ ስገባ የቀን ጅብ በሚለው ፍርጃ ውስጥ በርካታ ንጹሃን እንደሚጨፈጨፉት ሁሉ ቄሮ በሚለው አደረጃጀት ውስጥም ብዙ አረመኔዎች ተሰግስገው የክፋት ጥማታቸውን እየተወጡበት ነው በአንድ ክልል ላይ ሁለት መንግስት ያለ እስኪመስል ድረስ የአደረጃጀቱን ጭምብል ያጠለቁ ጋጠወጦች ቄሮን ለህገወጥ ድርጊታቸው ማሳካ ሲያደርጉት በተደጋጋሚ ታይተዋል በዚህም የተነሳ ትናንት ነፃነቱን ለማግኘት ባደረገው ተጋድሎ የሚታወቀው ቄሮ በስጋት አይን መታየት ይጀምሯል ስጋትነቱ ደግሞ ለዜጎች ብቻ ሳይሆን ታግሎ ላመጣው ለለማ መገርሳና ለአብይ አህመድ መንግስትም ጭምር ነው ምክንያቱም በአንዳንድ አካባቢዎች የሚወክላቸውን መንግስት ለማምጣት ደማቸውን ሲያፈሱ የነበሩ ወጣቶች ቄሮ በሚል ታርጋ ውስጥ ሰርገው በመግባት ራሳቸው መንግስት ሆነው ያሻቸውን እያደረጉ ነው ትናንት ለህግ የበላይነት ሲታገሉ የነበሩ ወጣቶች ጨቋኝ የነበረውን ቡድን ካስወገዱ በኋላ ራሳቸው ከሳሽ ራሳቸው ምስክርና ዳኛ በመሆን ገዳይና አፈና አናቃይ የሆኑ ነው አሁን ደግሞ ስቃይም ጭምር አቶ ለማ መገርሳ እንዳሉት ትናንት ጭቆናን መሸከም አልችልም ብሎ ሲፋለም የነበረው ዜጋ ዛሬ ነጻነትም መሸከም ከብዶት ራሱ ያመጣውን መንግሥት በሁለት እግሩ ከመቆሙ በፊት ራሱ ሊያስወግደው እየተፍገመገመ ነው የግል ጥቅማቸውንና ሴራቸውን ለመፈጸም የቄሮነትን ታርጋ ይዘው የገቡ ኃይሎችም መልካም ስም የነበረውን የወጣቶች አደረጃጀትና ተቀባይነትን ያገኘውን መንግስት ለመበከል የተቻላቸውን ሁሉ እያደረጉ ነው ስለዚህም ይህ ነገር ወደ ከፋ ብጥብጥና ግጭት ከመቀየሩ በፊት መንግስትን ሲቃውም የነበረው ቄሮ የራሱን አደረጃጀት መፈተሽና መመርመር ይኖርበታል አንድን አደረጃጀት ወደ መልካም ነገርም ሆነ ወደ መጥፎ ድርጊት የሚወስዱት በውስጡ ያሉት ኃይሎች ስለሆኑ ቄሮ ያመጣውን አብዮት ራሱ እንዳይበላው ውስጡን ቢያጠራ መልካም ይመስለኛል የዶክተር አብይ መንግስትም ቢሆን የተወሰኑ አጥፊ ግለሰቦችን በስም መጥራት እየተሻለ የወልስም እየሰጡ መሄዱ ከጥቅሙ ይልቅ ጉዳቱ በርካታ ስለሆነ ከዚህ አይነቱ አካሄድ ራሱን ማጽዳት ይኖርበታል ለምሳሌ ያህል የቀን ጅብ የሚለው ስያሜ በንጹሐን ላይ እንጂ በጅቦቹ ላይ ያሳደረው ተጽዕኖ የለም እስካሁን ድረስ ጅቦቹ በሰላም ተቀምጠው በእነሱ ስም ግን ምንም የማያውቀው ዜጋ እየተጨፈጨፈ ነው ሲቀጥል ደግሞ አንዱን ብሔር ሌላኛው ብሔር በጥርጣሬ በሚያይበት ሰዓት ላይ ከክልል ወጥተህ ወደ ሌላ ክልል ስትሄድ ሌላ አገር የገባ ይመስል በጥርጣሬ በምንታይበት ወቅት ላይ ጸጉረ ለውጥን ነቅታችሁ ጠብቁና አይነ ውሃው ያላማራችሁም መርምሩ ማለቱም ግጭትን እንጂ ጸጥታን እያመጣ አይደለም ስለሆነም መንግስት ወደ ፈረጀው አካል የጣለውን አይኑን መለስ አድርጎ አካባቢውን ቢቃኝ መልካም ይመስለኛል ምክንያቱም ቦምብ ያለያዘን ንጹህ አልፍ ሀጅ ቦምብ ይዞ የሚጠብቅ ወንጀለኛ ተወላጅ ምንም የማያውቅ ወጣት አንገት ላይ ገመድ አጥልቆ ወደታች የሚሰቅል የቀን ጅብ መንግስታችን ቄ ላይ እየተፈጠረ ስለሆነ መላብ ጥሩ ነው በመጨረሻም ትናንት ሻሸመኔ ላይ በአዳፋ መዳፎች ተሰቅሎ ለሞተው ንጹህ ወጣትና በተለያዩ ምክንያት ለሞቱ ወገኖቻችን ምህረትን እየተመኘው ግፈኞቹ ለፍርድ እንዲቀርቡ ጠይቃለሁ